አምሪፍ ኤልዝ አፍሪካ ጋምቢላ ክልል ለመጀመሪያ ጊዜ ነበር 2014 የመጣው። 2014 ይዞ የመጣው የፕሮጀክቱ ታይትል ስም increasing access to medical surgical diagnostic and nutrition service especially emphasis in ጋምቤላ ሆስፒታል በሚል ታይትል ነው የገባው። ድጋፍ ያደረገልን ነገሮች ብዙ ነገሮች አሉ። ከነዛ መካከል የተለያዩ ቃዎችን ለኦፕሬሽን የሚሆኑ ቃዎችን አቅርቦት አድርጎልናል። ከነዚህ መካከል ብዙዎቹ በአጥንት ኦፕሬሽን ላይ የሚሆኑ ቃዎች በፊት ሆስፒታሉ ያነበራቸው ቃዎች እነዛን ቃዎች ሊያሟላልን ይችላል። እንደ ኤክስተርናል ፊክሴሽን ቦን ሰርጀሪ ሴት አምፑቴሽን ሴት external fixation ነው ከድሪል ሴቱ ጋር ነው አብሮ ሊሰጠን ይችላል። ያው አምሪ በጣም ብዙ ድጋፍ አድርጎልናል። ሪኖቬሽን ቢጀምር ወደ ኦአር አካባቢ ሪኖቬት አድርጓል። አምቡላንስ ለኢመርጀንሲ ፔሸንቶቹ ዶኔት አድርጓል። ሜዲኬሽን ራሱ ዶኔት አድርጓል። ሌላው ደግሞ በየወሩ ክሊኒካል አውትሪች አለ። ሲኒየር የሆኑ ሐኪሞችን ከታወቁ ሆስፒታሎች ስፔሻሊ ከጥቁር አንበሳ፣ ከየካቲት 12፣ ከጳውሎስ በማምጣት ወደዛ ሪፈር የሚደረጉ ሰዎች እዚሁ እንዲታከም በማድረግ በጣም ትልቅ አስተዋጽኦ አርጓል። አምሪፍ ኤልዝ አፍሪካ 40 ያህል የሚጠጉ ባለሙያዎችን የስክራብ ነርስ ትሬኒንጎችን ኦር ደግሞ የኦአር ነርስ ትሬኒንግ በመስጠት ድጋፍ አድርጎልናል። ኦፕሬሽኑ በፊት አንድ ቴብል ላይ ሆኖ ነበር የሚሰራው። ነገር ግን አሁን ሁለት ቴብል ሆኖ እንዲሰራ ድጋፍ አድርጓል። ውሃ እንዲኖረን ታንክ አቆሞልናል። እዚህ ኦአር ፊት ለፊት አገልግሎቱን ትንሽ ከበፊቱ ሰፋ እንዲል አድርጎታል። በፊት የስብራት አይነት የአጥንት ስብራት አይነት ኬዞች ሲኖሩ ብዙውን ጊዜ በጄሶ ብቻ ነበር የሚሰራው። አሁን ግን ኤክስተርናል ፊክሴሽን አምሪፍ ካቀረበልን በኋላ ያ እንዲሰራ ሆኗል። እናም ያው ሪፈር ነበር የሚደረጉት እንደዚህ ኦፕን ፍራክቸሮች ሲኖሩ። ያው በአጠቃላይ ድጋፉ አሪፍ ነበር፣ ምክንያቱም እነዛ ሲኒየር ሐኪሞች እየመጡ ከኛ ጋር ቆይታ አድርገው ለኛ አንዳንድ የፕሬዘንቴሽኖች ይዘጋጃሉ። ከዛውም ባለፈው ሮን ያደርጋሉ ከኛ ጋር ከኛ ሐኪሞች። ስለዚህ ቆይታው አሪፍ ነበር ለዋለው። ይሄ ዳይሬክት ኢፌክት ያለው ድጋፍ ነውና ብዙ ህመምተኞች ከዚህ በፊት ሪፈር ሲናረክ የነበረው ህመምተኞች በዚህ በቅርበት ሆኖ ህክምና ሲያገኙ በጣም ደስታ ሲሰማን ነበር። ሩራል ከሆነ አንጻር ጋምቤላ ሆስፒታል አንዳንድ አፕዴት ኢንፎርሜሽን ከነሱ እናገኛለን። ኔነ ማዋዋ ጃፕ ጓሪያ ነጫረ ጓሪ ኔነ ዲቴኛ ፖኝ ፒአር ያው ፒአር ያው ካ ብሪዮ ዲቴ ኳርና ኮንዳሞ ኮኛ ጃፕ ኪፔራ በኛዋ አወኝ ቲያራ ማን ቲያራ ማን ቻነ ቲያራው ወልኛ በረ በረ በጀኒ ቆት ጃታ ኩኝራ ኬን ማና ቲብኛ ኩሙ ከዋኔ ተወና ቤተ ምበር ደጀሩ ሙንግር ፈኛ በረ በረ ኳርና ቴንኪ ማን ካፖሪኝ ፖቡሞ ካኝ ኮርኖ ማናወራቶ ካሬ በእንጎል ቲርዳኖ ኮርነኛ ቲርዳመኛ እንጎል ኮርነኛ ቡንጊዮግ ሞቾ ሞሞቾ ባቲያን ዲቺ ንጅጀው ከኝን ዲቺ ናኒ ኮርኖ ሞቲሎ ዱዋ ካሬ ከጎር ኮርነኝ ዱይ ካሬ ከፈርኝ ቸሪ ኒቲብኝ ቲር ኮርኖ ጆወጅት ከበኝ ኝዋፕ ወብ ወጣማን። አራት ወረዳዎች ላይ የኒትሪሽን አክቲቪቲ ያካሄደ ነበር። ዲማ ኢታንክ ላሬ ናጋምቢላ ወረዳ ምባሉ ከነዛ ወረዳዎች የተወጣጡ ነርሶች ኒትሪሽን ላይ ያላቸው ጋፕ የውቀት ጋፕን በስልጣና ሌላ እዛ ኦን ጆብ ትሬኒንግ በመስጠት በስራቸው ቦታ ዊክሊ ቤዝ በመሄድ የውቀታቸውን አፕግሬድ ለማድረግ ችሏል። ጨቅላ ህጻናት ብቻ ሳይሆን ፕሪግናንት ማዘር እና ላክቴት ማዘር ላይም ድጋፍ አርጓል። ዘይትና ዱቄትን በተመለከተ ሳም ያልሆኑት ህጻናት ደግሞ
ፕላን ፕሌት ላይ ስለማይገቡ ተጨማሪ ምግብ እንድወስዱት ለነሱም ዘይትና ዱቄት ሲያከፋፍል ነበር። አሁን ደግሞ ፕላን ፕሌትም ያከፋፈለልን ነው። ሌሎች ቃዎችንም የሚያስፈልጉ ነገሮች ያመጣልን ነው። ጥሩ ስራ አስተዋጽኦ እየሰራ ነው። ከስድስት ወር በታች የሆኑ ህጻናት ኦቲፒ ላይ መግባት ስለማይችሉ ተኝቶ ታክሞ ወተት ጠጥቶ ድኖ ማውጣት አለባቸው። ሜዳ ሽልም ትኩታት ነበር። ምንም አይበላም ሎታል። አው በፊቱ በቃ ሚሞት እኮ ነው። አሁን በጣም ሎታል ደና ነው። አሁን እዚህ ተናታቢያውት በጣም በጣም ጥሩ ነው። ስለኛ በጣም ደስ አላችሁ። ማን ኒትሪሽን ላይ ብዙ ጊዜ አምሪፎች የሆነ የተሻለ ድጋፍ ያደርጉልናል። ከሚያደርጉት ነገርም ማቴሪያሎችን ያቀርቡልናል። ኦቲፒ ላይ ጧት ፕሮግራም ነበረም ብዙ ልጆችን አስተናግደናል። ከእንደገና ደግሞ ኤሲሲ ላይም እናስተኛቸዋለን ሲበር የሆኑትን ህጻናቶች። አምሪህን ከልቤ አመሰግናለሁ። በጣም አጋዣችን ነው።